ሰላም እንዴት ናችሁ? ብዙ ጊዜ ፎቶ ተነስተን ለተለያዩ ሶሻል ሚዲያዎች አልሆን ብሎን ተቸግረን ሊሆን ይችላል። አሁን ለምሳሌ የተነሳነው ፎቶ ሜቢ ለፕሮፋይል ፒክቸራችን ሆኖ ፌስቡክ ላይ ዶ ከቨር ፒክቸር አልሆነም ብሎ ሊሆን ይችላል። ኦር ዩቲዩብ ላይ ታምኔል አልሆነም ብሎ ሊሆን ይችላል። ሳይዙ በቃ በፈለግነው መልክ ሳይሆን ልንቀርቶ ሊሆን ይችላል ማለት ነው። አሁን ይዤላችሁ የመጣሁት ዌብሳይት ያንን የሚቀርፍልን ዌብሳይት ነው። እሱም pixelhunter.io ይባላል እና pixelhunter.io ብላችሁ ሰርች ብታደርጉ እዚህ ስክሪን ላይ የሚታየውን ዌብሳይት ቀጥታ እዚህ ውስጥ ነው የሚያስገባችሁ ማለት ነው። አጠቃቀሙም በጣም ቀላል ነው። በጣም ቀላል አድርገው ነው የሰሩት። ልክ ወርታች ስክሮል እንዳደረገን እዚህ ጋር ቹዝ ፋይል የሚል አለ። ቹዝ ፋይልን ስነካ ፋይላችንን ከየት ነው የምናመጣው የሚለውን እዚህ ጋር ያስመርጠናል ማለት ነው። ቀጥታ ካሜራ አንስተን ነው ወይስ ከሎካል ዲስካችን ነው? ሊንክ ካሜራ ላይክ ኢሜጅ ጉግል ላይ ያለውን እነሱ ነው ሊንኮችን አመተን ነው የምናስገባው ሚለውን እንመርጣለን። ከፌስቡክ ነው ወይስ ከጉግል ድራይቭ ኤኒዌር ካለበት ቦታ ያስመርጠናል ማለት ነው። እኔ አሁን ከሎካል ድራይቭ ነው ሞስተው ለዛ ቹዝ ፋይል ለዋለው ቹዝ ፋይል እንዳልኩኝ ፎቶዎች እመርጣለሁ። ለምሳሌ አሁን ይሄን እንጠቀም። ልክ እንደጨረሰ ሎድ አድርጎ ጨረሰ ማለት ሪሳይዝ አድርጎልኝ ያመጣልኝ ማለት ነው። እዚህ ጋር እንደምታዩት ለፌስቡክ ፕሮፋይል ፒክቸር፣ ኢሜጅ ፖስት፣ ከቨር ፒክቸር ለየትኛው ነው የሚለውን እንዳለ ለኢንስታግራም፣ ለትዊተር፣ ለዩቲዩብ፣ ቲክቶክ እንዳለ ያመጣልኝ ማለት ነው። ይሄ አሁን በጣም ትንሽ ነው። ሞር በዛ ያለ ደግሞ ከፈለገን እዚህ ጋር ስመጡ ወር ላይ ልክ ፎቶን አፕሎድ ያደረግንበታች ላይ ሞር ሳይዝ የሚል አለ። ለተለያየ አይነት ሳይዝ አድርጎልን እንዲያመጣ ሞር ሳይዝ የሚለውን ክሊክ ብናደርግ እዚህ ጋር እንደምታዩት ቀደም ካመጣልን ሞር ዲቴል አድርጎልን ያመጣልን ማለት ነው። እዚህ ጋር ያየናቸውን እና የተመቸን ካለና ዳውንሎድ ማድረግ ከፈለግን ሴሌክት ማድረግ ብቻ ነው የሚጠበቅብን። ሴሌክት እናደርጋለን። አሁን ሶስቱን ሴሌክት አደረኩኝ፣ ሶስቱን ፈልጋለሁ ማለት ነው። እዚህ ጋር ቦተም ራይት ኮርነር ላይ ዳውንሎድ የሚል አለ። ሴሌክት የተደረጉትን እንዳለ ዳውንሎድ ያደርግልናል ማለት ነው። ዳውንሎድ ስንል ፍሪ ነው፣ ምንም የሚያስከፍለን ክፍያ የለም። በፈለግነው ሳይዝ አድርጎ ሪሳይዝ ያደርግልናል ማለት ነው። በዛ ላይ ዩዘር ፍሬንድሊ ነው፣ በጣም ቀለል ያለ ዌብሳይት ነው ማለት ነው። በዚህ መልኩ የትኛውንም ኢሜጃችሁን ኳሊቲውን ሉዝ ሳያደርግ ሪሳይዝ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስላያችሁ በጣም እናመሰግናለን። እንደዚህ አይነት ሞር ዌብሳይቶች እንድናይላችሁ ሪቪው እንድናቀርብላችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እናመሰግናለን።